ሰላም ጠና ተመልካቾቻችን ከናው ቴሌቪዥን ወቅታዊና አዳዲስ ዜናዎቻችንን ወደ እናንተ የምናደርስ በሰዓት ላይ እንገኛለን ከዜናዎቹ ጋር አብራችሁም ቆዩ ረዴት ጌታቸው ነኝ አብራችሁም ቆዩ አርስተ ዜና የአፍሪካ ህብረት የፕሪቶሪያው የግጭት ማቆም ስምምነት አፈጻጸምን በተመለከተ ስትራቴጂካዊ ግምገማ ማካሄድ ጀመረ የኢትዮጵያ ህዝብን ባጠባቂ ተቋም ቤቶች ኮርፖሬሽን ባወጣው የመኖሪያ ቤቶች ጨረታ ላይ የህጋዊነት ጥያቄ አነሳ የሚ የሚቆጠሩ ነዋሪዎች ና የመንግስት ሹመኞች ከምዕራብ ጉጂ ወደ ኮሬ መሸሻቸውን የአካባቢው ነዋሪዎች ገለጹ በተወሰነ ኤክስፖርተሮች የቡና ግብይት በሞኖፖሊ በመያዙ የውጭ ገበያ ሰንሰለቱ ላይ ችግር እንደፈጠረባቸው ቡና አቅራቢያዎች ገለጹ ወደ ውጭ ስናልፍ የዛምቢያ መንግስት ድርቅን ለመከላከል የብሔራዊ ግድብ ግንባታ ለማከናወን ማቀዱን አስታወቀ ፖፕ ፍራንሲስ ያቀረቡትን ነጭ ባንዲራ የማውለብለብ ሀሳብ በፍጹም እንደማይቀበሉት ዩክሬን አስታወቀች ቀዳሚ ዜናችን ንግባ የአፍሪካ ህብረት የፕሪቶሪያው የግጭት ማቆም ስምምነት አፈጻጸምን በተመለከተ ስትራቴጂካዊ ግምገማ ማካሄድ ጀመረ የዛሬው መጋቢት ሁለት ቀን 2016 ዓ ም ግምገማ የሰላም ሂደቱ ወሳኝ ሁኔታዎች በተባሉበት የሰብአዊ እርዳታ አቅርቦት የትጥቅ መፍታት ታጣቂዎች እንዲበተኑ ማድረግ ከህብረተሰቡ ጋር መልሶ ማዋሃድ እንዲሁም የመልሶ ግንባታ ላይ ትኩረቱን እንደሚያደርግ የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ኮሚሽን ገልጿል የዛሬውን ግምገማ በንግግር የከፈቱት ሙሳፋኪ መሐመድ ናቸው በፌዴራል መንግስትና በህዋት መካከል ሲደረግ የነበረውን የሰላም ንግግር የመምራት ኃላፊነት ሲወጡ የቆዩት የቀድሞ የናይጄሪያ ፕሬዚዳንት ኦሊሴጉን ኦባሳንጆን በግምገማው መክፈቻ ላይ ንግግር አሰምተዋል በዛሬው የስትራቴጂካዊ ግምገማ መርሃ ግብር ዝርዝር የፌዴራል መንግስት የህዋት የደቡብ አፍሪካ መንግስት ና የታዛቢዎች ተወካዮች በመክፈቻው ላይ ንግግር እንዲያደርጉ ጊዜ ተሰጥቷቸዋል የፌዴራል መንግስትን በመወከል በዛሬው ግምገማ ከተገኙት ውስጥ በቅርቡ የብሔራዊ መረጃ ና ደህንነት አገልግሎትን ዋና ዳይሬክተር ሆነው የተሾሙት አምባሳደር ሬድዋን ሁሴን ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የብሔራዊ የታደሶ ኮሚሽን ኮሚሽነር አምባሳደር ተሾመቶ ጋር ይገኙበታል በህዋት በኩል የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ምክትል ሊቀመንበር የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ እንዲሁም በምክትል ፕሬዚዳንትነት ማዕረግ ያልተማከለ አስተዳደር ዴሞክራታይዜሽን ካቢኔ ሴክሬታሪያት ኃላፊ ለተናል ሊቀመንበር ጀነራል ጻድቃን ገብረትንሳይ ተገኝተዋል የሶማሊያ ባለስልጣናት በኢትዮጵያ ወታደሮች የጸጥታ ጥበቃ ሚና ላይ የሚሰጧቸውን አንዳንድ አስተያየቶች ውለታ ቢስነት ናቸው ሲሉ ፊልድ ማርሻል ብራኑ ጁላ ገለጹ የጦር ኃይሎች ጠቅላይ ኤታማዞር ሹም ፊልድ ማርሻል ብራኑ ጁላ የኢትዮጵያ ወታደሮች ከሶማሊያ ቢወጡ የአገሪቱ ፌዴራል መንግስት ሙቃዲሾ ውስጥ ተቀምጦ ይቆያል ብለው እንደማይገምቱ ከመንግስት ው ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል ብርሃን ሸቴ ዝርዝሩን አዘጋጅቶታል የኢፌደሪ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብራኑ ጁላ ከብሔራዊ የቴሌቪዥን ጣቢያ ጋር ባደረጉት ቆይታ ስለ ወቅታዊ የኢትዮጵያ ጸታ ሁኔታ በሰፊው ዳሰዋል ፊልድ ማርሻል ብራኑ በተለይ በኦሮሚያና በአማራ ክልል ታጥቀው በሚንቀሳቀሱ ኃይሎች ላይ እየተወሰደ ነው ያሉት እርምጃ አሁንም ድረስ መቀጠሉን ተናግረዋል ታጣቂዎቹ በየቀኑ በተለያዩ ቦታዎች ስለሚንቀሳቀሱ ድርጊታቸውን ለማስቆም ጊዜ እንደሚወስድ ይጠቁመዋል መከላከያ ሽፍታ እያደነ አይኖርም ያሉት ብርሃኑ ታጣቂዎቹ ግን መጥፋታቸው አይቀርም ብለዋል 24 ሰዓት አንድ ቦታ ላይ የማይቆይ ሀይል አስቸጋሪ ነው ጊዜ ይወስዳል አይጠፋ ማለት አይደለም ጊዜ ይወስዳል የህዝብ የመዋቅር የአካባቢው የፀጥታ ኃይል ጥንካሬ ይጠይቃል አሁን እኛ እሱ ላይ ነው እየሰራ ያለን እንጂ መከላከያ ሰራዊት ሽፍታ እያደነ ሊኖር አይገባ ዝብ ብላ አብረህ ብትጨፈልቀው ቢሆን ኖሮ ምንም ቀላል ኮን ህዝቡም አይኖርም እሱም አይኖርም ማለት ነው እንደዛ የሚጨፈልቁ መሰራዎች ደግሞ አሉ ግን እንደዛ እናደረግም የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማዥር ሹም ፊልድ ማርሻል ብራኑ ጁላ እስካሁን ድረስ አንድ ህዝብ በድሮን መትተን አናውቅም ብለዋል ጸረ ሰላም ሲሉ የጠሩቱን ኃይል ለይተን ነው የምንመታ ያሉት ፊልድ ማርሻል ብራኑ ኢትዮጵያ በእኛ ጊዜ እንዳትፈርስ ብለን ነው እየሰራን ያለ ነው ሲሉ ተናግረዋል አሁን ለምሳሌ በድሮን ህዝብ ተመታ ይላሉ አንድ ህዝብ በድሮን መተን አናገም በጥናት ላይ ተመሰረተ አይናችን እያየ ታጥቆ ተደራይቶ የሚንቀሳቀስ ጸረ ሰላም ኃይል ለይተን ነው እንጂ ምን ህዝብ አንመታ በድሮን እንዳውም ኃይሉ ወደ ህዝብ ከተቀላቀለ ለህዝቡ ስንል ሳንመታ ነው እያየን ማለት ያ ኦሮሚያ ህዝብም ያቃል ያ የኛ ድሮን ወይ ሸኔ ላይ ነው ወይ ጃዊሳ ላይ ነው የሚያርፈው እንጂ ህዝብ ላይ ቤተሰቦችም አሉ ልጆችም አለን አገር እንፈልጋለን ህዝባችን ወደዛ እልቂት መግባት የለበትም አገራችን መኖር አለባት ለምን በእኛ ግዘን ትፈርሳለች ብለን ነው ያለ ነው ፊልድ ማርሻሉ ከሶማሊያ ጋር ስላለው ሁኔታም ማብራሪያ ሰጥተዋል የኢትዮጵያ መከላከያ ሰራዊት የሶማሊያን 60 በመቶ ግዛት እንደሚሸፍን ገልጸዋል ኢትዮጵያ ለሶማሊያ አንድነት የህይወት ዋጋ ከፍላለችም ሲሉ ተናግረዋል ይሁን እንጂ የሶማሊያ ባለሥልጣናት የመከላከያን ዋጋ ክደዋል ብለዋል ፊልድ ማርሻል ብራኑ ይህ ደግሞ ውለት አቢስነት ነው ሲሉ ገጽታል ማሊያን ግዛት 60 ፐርሰንት ያዝ ሌላ በኩል ግን ብዙ ችግር እናያለ በሌሎች ወንድሞቻችን ብዙ ችግር እናያለን የሚያሳዝነው ግን ህዝቡ ለኢትዮጵያ መከላከያ ስርት የሚሰጠውን ዋጋና ክብር የኢትዮጵያ ማነው የሶማሊያ አመራር ሰሞኑን ስክድ ሲለን የነበረው እናንተ ባትኖሩ እኛ አንኖርም እናንተ ባትኖሩ እንደዚህ ይሆን ነበር እናንተ ለኛ ብላችሁ ዋጋ ስትከፍሉ ነው ከፈላችሁ የእናንተ የናንተ ድጋፍ በታሪክ ተመዝግቦ ይኖራል ነው ሰሞኑን ግን ሌላ ነው ሲያወሩ የነበረው ልክ ኢትዮጵያ ሰራዊት ምንም እንዳላረገላቸው እና ምን ነው ሲያወሩ የነበረ እሄ ወለታ ቢስነት በቅርቡ የኢትዮጵያና የሶማሊያ ባለስልጣናት አንዳቸው በአንዳቸው ላይ ውጥረት የሚያባብሱ ቃላቶች እንዳይጠቀሙ መስማማታቸውን ኬንያ አስታውቃ ነበር ኬንያ በአዲስ አበባ ና በሞቃዲሾ መካከል የተፈጠረውን ወቅታዊ ውዝግብ ለመፍታት ጥረት እያደረገች መሆኑን ናው ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች የተፈጠሩ ችግሮችን ለመፍታት የእርቅ ኮሚቴ ተቋቋመ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚመራ በአፋርና በሶማሌ ክልሎች አዋሳኝ አካባቢ ለረጅም ጊዜ የቆየውን ለመግባባት በዘላቂነት ለመፍታት ያለመ 25 አባላት ያሉት የእርቅ ሰላም ኮሚቴ መቋቋሙ ተሰምቷል። ኮሚቴው የተቋቋመው የካቲት 29 ቀን 2016 ዓ.ም. ተመረተ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባካሄደው የእርቀ ሰላም ኮንፈረንስ የመጀመሪያ ዙር ውይይት ላይ መሆኑ ታውቋል። የርቀ ሰላም ጥረቱ ከሁለቱም ክልሎች ገለልተኛ የሆኑ የአገር ሸማግሌዎች ኡጋዞች ሰልጣኞች የክልል መጅሊስ አመራሮችና የጎሳ ተጠሪዎችን ያሳተፈ እንደሆነ ምክር ቤቱ አስታውቋል። በዚህም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ከዚህ ጊዜ ጀምሮ የተኩስ ድምጽ እንደማይሰማና ግጭት እንዳይኖር ሁለቱም ወንድማማቾች መሳሪያቸው እንዲያስቀምጡ ተማጽኗል አፋርና ሶማሌ ክልል አጎራባቸው አካባቢዎች ላይ በተለያየ ጊዜ በተፈጠሩ ግጭቶች ዜጎችን ለሞት እንዲሁም ለንብረት ውድመትና መፈናቀል መዳረጉ ይታወቃል የትምህርት ማስረጃ ማረጋገጫ መመሪያ ጸድቆ ስራ ላይ መዋሉ ተገለጸ የትምህርት ሚኒስቴር የካቲት 20 ቀን 2016 ዓ ም በትምህርት ሚኒስትሩ ፊርማ ለትምህርትና ስልጠና ባለስልጣን በላከው የመሸኛ ደብዳቤ እንዳስታወቀው መመሪያው በፍትህ ሚኒስቴር ተመዝግቦ በትምህርት ሚኒስቴር ድረገጽ ከተጫነበት ቀን ጀምሮ ስራ ላይ ይውላል መመሪያው ስራ ላይ ከዋለ አንድ ሳምንት እንደሞላው ለማወቅ ተችሏል ወንጌል ፈቀደ ተጨማሪ አላት የትምህርት ሚኒስትር ለትምህርት ማስረጃ ማረጋገጥና ለአቻ መታህ የወጣ መመሪያ ጸድቆ ስራ ላይ መዋሉን አስታውቋል የትምህርት ሚኒስቴር የአካቲት 2 ቀን 2016 ዓ.ም ተመረጥ በተምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋፍና ለትምህርትና ስልጠና ባለስልጣን ስልጣን በላከው የመሸኛ ደብዳቤ እንዳስታወቀው መመሪያው በፍትህ ሚኒስቴር ተመዝግቦ በትምህርት ሚኒስቴር ድረገጽ ከተጫነበት ቀን ጀምሮ ስራ ላይ ውሏል ይህንንም ተከትሎ መመሪያው ስራ ላይ ከዋለ አንድ ሳምንት እንደሞላው ለማወቅ ተችሏል የትምህርት ማስረጃ ለማረጋገጥ መሟላት ካለባቸው ቅድመ ሁኔታዎች መካከል። የሚረጋገጠው ማስረጃ ትምህርት ማጠናቀቁን ለማረጋገጥ የተጠየቀበት ማመልከቻ አመልካች አስፈላጊ መረጃዎች በባለስልጣን መስሪያ ቤቱ የመረጃ ቋት ውስጥ አስቀድሞ ማስመዝገብን እንዲሁም የከፍተኛ ትምህርት የመግቢያ ሰርተፊኬት ማቅረብ እንደሚኖርበት ሰነዱ ይገልጻል የመጀመሪያ ዲግሪ የትምህርት ማስረጃ ለማጣራት መሟላት ካለባቸው ህጋዊ ሰነዶች መካከል የመጀመሪያ ዲግሪ ትራንስክሪፕት የከፍተኛ ትምህርት የመግቢያ መቁረጫ ነጥብ መግለጫ ና የዲፕሎማ ትራንስክሪፕት ናቸው በባለስልጣኑ እውቅና ከተዘጉ ተቋማት የተዘዋወሩ ተማሪዎች የትምህርት ማስረጃቸው ተቀባይነት እንደማያገኝ ሰነዱ ያብራራል ተማሪው በራሱ ፈቃድ ወደ ሌላ ተቋም ከተዘዋወረና ለመመረቅ ከሚያበቃው አጠቃላይ ክሬዲት አውር ውስጥ ከ50 በመቶ በላይ የሚያስመርቀው ተቋም የትምህርት ማስረጃው ተቀባይነት እንደሚኖረው ሰነዱ ያስረዳል የደህር ምረቃ ዲግሪ የትምህርት ማስረጃ ለማረጋገጥ መሟላት ካለባቸው ህጋዊ ሰነዶች መካከል የሁለተኛ ዲግሪ የምስክር ወረቀት የመመረቂያ ጽሁፍ የመጀመሪያ ዲግሪ ትራንስክሪፕት ና ሌሎችም ይጠቀሳሉ በድንበር ተሻጋሪ የተገኘ የትምህርት ማስረጃን ለማረጋገጥ ትክክለኛነቱ የተረጋገጠ ኦሪጂናል የትምህርት ማስረጃ እንዲሁም በተለያዩ የትምህርት ዘመኖች ለተመረቁ በወቅቱ ባለው የትምህርት ስርዓት መሰረት የተቀመጡ የተለያዩ መስፈርቶች መኖራቸውን ሰነዱ ያሳያል በመመሪያው ላይ የሃይማኖት ነክ ተመራቂዎች የትምህርት ማስረጃ የምዘና አገልግሎት እንደማያገኙ ይገልጻል የምዘና አገልግሎት ምስክር ወረቀት የጠፋበት ግለሰብ ሁሉንም መስፈርቶች በድጋሚ በማሟላት ምድክ የምዘና ምስክር ወረቀት እንደሚሰጠው ይገልጻል በተሳሳተ ውሳኔ ወይም በሌላ ባልተገባ ሁኔታ የምዘና ሰርቲፊኬት ከተሰጠ ባለስልጣኑ የምዘናውን ሰርቲፊኬት የመሻር ወይም ውድቅ የማድረግ ስልጣን እንደሚኖረው ያብራራል የምዘና ሰርተፊኬቱ ለባለ ጉዳዩ የተሰጠው ከተሳሳተ ምዘና በመነጨ ውሳኔ ከሆነ ተገቢው ማስተካከያ ተደርጎ ምትክ የምስክር ወረቀት መስጠት እንደሚቻል ይገልጻል በአሁኑ ወቅት ተግባራዊ የሆነውን መመሪያው አስፈላጊ ሆኖ ሲገኝ የትምህርት ሚኒስቴር በማንኛውም ጊዜ ሊያሻሽለው እንደሚችል በመመሪያ ውስጥ ተካቷል የትምህርት ሚኒስቴር ከላይ ከተጠቀሰው መመሪያ በተጨማሪ የከፍተኛ ትምህርት ተቋማት የፕሮግራም እውቅና መመሪያ የትምህርት ሚኒስቴር ከላይ ከተጠቀሰው መመሪያ በተጨማሪ የከፍተኛ ትምህርት ተቋማት የፕሮግራም እውቅና መመሪያ የከፍተኛ ትምህርት የቴክኒክና ሙያ ስልጠና ዘርፍ የክትትልና የቁጥጥር መመሪያ የከፍተኛ ትምህርትና የቴክኒክና ሙያ ስልጠና ዘርፍ ፈቃድና እድሳት አሰጣጥ መመሪያ በፍትህ ሚኒስቴር ተመዝግበው ቁጥር እንደተሰጣቸው በመግለጽ ስራ ላይ መዋላቸውን አስታውቋል በአዲስ አበባ ዩኒቨርሲቲ በደረሰ እሳት አደጋ የንብረት ጉዳት መድረሱ ተገለጸ በአዲስ አበባ ዩኒቨርሲቲ በዛሬ ለት መጋቢት ሁለት ቀን 2016 ዓም ድንገተኛ የእሳት አደጋ ማጋጠሙን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል በዛሬ ሁለት ከጠዋት ሁለት ሰዓት ተኩል ላይ በአዲስ አበባ ዩኒቨርሲቲ ስድስት ኪሎ ቢዝነስ ና ኢኮኖሚክስ ፋክልቲ በተማሪዎች ማደሪያ ህንፃ ዶርም ውስጥ ምክንያቱ ባልታወቀ ሁኔታ የእሳት አደጋ መከሰቱን ነው የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ የገለጹት የኮሚሽኑ የህዝብ ግንኙነት ባለሙያ የሆኑት አቶ ንቃቱ ማሞ ለናው ቴሌቪዥን በሰጡት መረጃ በአደጋው በተማሪዎች ላይ የደረሰ ምንም አይነት ጉዳት አለመኖሩን አረጋግጠውልናል የእሳት አደጋው ባጋጠመበት ወቅት በህንፃው የነበሩ ተማሪዎች በፍጥነት ከህንፃው ለቀው እንዲወጡ የተደረገ ሲሆን ዘጌታው የነበሩ አራት ተማሪዎችም በኮሚሽኑ ሰራተኞች ምንም ጉዳት ሳይደርስባቸው ከህንፃው መውጣታቸውን አስታውቀዋል በዩኒቨርሲቲው የተከሰተው የእሳት አደጋ ሙሉ በሙሉ በቁጥጥር ስር መዋሉን ማቶን ክለው አክለው ገልጸዋል የህዝብ ግንኙነት ባለሙያው አክለው የአደጋው መንስኤ ለማወቅ ጥረት እየተደረገ ሲሆን ለጊዜው በንብረት ላይ ያደረሰው ጉዳት ምንም ያክል እንደሆነ አለመታወቁን ነግረውናል የአደጋውን መከሰት ተከትሎ ና ቴሌቪዥን ተጨማሪ መረጃዎችን ለማግኘት ወደ ዩኒቨርሲቲው ተደጋጋሚ የስልክ ሙከራዎችን ቢያደርግም ሳይሳካለት ቀርተዋል ይሁን የዩንጂ ዩኒቨርሲቲው በይፋዊ የፌስቡክ ገጹ በአሰራጫው መረጃ በዩኒቨርሲቲው ቢዝነስ ና ኢኮኖሚክስ ካምፓስ በወንዶች ዶርሚተሪ ከጠዋቱ ለሰዓት ተኩል አካባቢ የእሳት አደጋ መከሰቱን አረጋግጧል የተነሳው መጠነኛ የእሳት አደጋ በሰውና በንብረት ላይ የከፋ ጉዳት ሳይደርስ በቁጥጥር ስር መዋሉንም አክሏል ዘገባው የባልደረባችን ወንጌል ፈቀደ ነው በተወሰኑ ኤክስፖርተሮች የቡና ግብይት በሞኖፖሊ በመያዙ የውጭ ገበያ ሰንሰለቱ ላይ ችግር እንደፈጠረባቸው ቡና አቅራቢዎች ገለጹ ቡና አቅራቢዎች ቡናቸው ለኤክስፖርተሮች ሲያቀርቡ ክፍያ በትክክለኛው መንገድ ስለማይፈጸምላቸውና ከባንኮች ብድር በአግባቡ ስለማያገኙ ከገበያ ለመውጣት መገደዳቸውንም ተናግረዋል ሀብታማያላዩ ተጨማሪ አላት። ቡና አቅራቢዎች ቡናቸውን ለኤክስፖርተሮች ሲያቀርቡ ክፍያ በትክክለኛው መንገድ ስለማይፈጸምላቸው እና ከባንኮች ብድር በአግባቡ ስለማያገኙ ከገበያ ለመውጣት መገደዳቸው ተናገሩ ቡና አቅራቢዎቹ የካታ 29 ቀን 2016 ዓ ም የኢትዮጵያ ቡናና ሻይ ባለስልጣን ከግብርና ሚኒስቴር ጋር በጋራ በመሆን የቀጥታ የገበያ ትስስር ወይም ቨርቲካል ኢንተግሬሽን በተመለከተ ከአርሶ አደሮችና ከቡና አቅራቢዎች ጋር ውይይት አካሂደዋል አብዛኞቹ ቡና አቅራቢዎች ንብረታቸውን አስይዘው ከአርሶ አደሩ ቡና ከገዙ በኋላ ለኤክስፖርተሮች በሚሸጡበት ጊዜ ኤክስፖርተሮች የሸጣችሁት ቡና የቡናና ሻይ ባለስልጣን ያስቀመጠውን መስፈርት አላሟላም በማለት አመቱ ሙሉ ገንዘባቸውን ይዞ እንደሚያንገላቷቸው የጅማዞን ቡና አቅራቢዎች ማህበር ሊቀመንበር አቶ ናስር አብዱ በዚህ ወቅት ተናግረዋል ከዚህ በፊት ቡና አቅራቢዎች ለኤክስፖርተሮች ቡናቸውን በመሸጥ የተዳደሩ እንደነበር ነገር ግን በአሁኑ ወቅት የቡናና ሻይ ባለስልጣን ባወጣው ደንብና ቡና አቅራቢዎችም ሆነ አደሮች ቡናቸውን በቀጥታ ኤክስፖርት ማድረግ መቻላቸውን ገልጸው ዘንድሮ በቀጥታ ቡና በመላክ 25 ሚሊዮን ዶላር ማግኘት እንደቻሉ አስረድተዋል በሌላ በኩል በተወሰኑ ኤክስፖርተሮች የቡና ግብይት በሞኖፖሊ በመያዙ ቡና አቅራቢዎች ብዙ ጊዜ የውጭ ገበያ ሰንሰለቱ ላይ ችግር እንደሚገጥማቸው የተናገሩት ሊቀመንበሩ ቡና አቅራቢዎች በቀጥታ የገበያ ትስስር ከውጭ ገዥዎች ጋር የሚያገናኙበትን ሁኔታ መንግስት መፍጠር አለበት ብለዋል ከዚህ በተጨማሪ አንዳንድ ኤክስፖርተሮች የውጭ አገር ፈቃድ በማውጣት በህገወጥ መንገድ ቡና እንደሚሸጡ በዛ ሳቢያ በርካታ ቡና አቅራቢዎች ወደ ውጭ ኤክስፖርት አድርገው ለመሸጥ ቀዳዳው እንደጠበበባቸውም አክለው ገልጸዋል ቡና ኤክስፖርተሮች በፋይናንስም ሆነ በሌሎች ነገሮች አቅማቸው ትልቅ በመሆኑ ታች ወርደው ቡናን እንደሚገዙ በሲዳማ ክልል የጌዲዮ ዞን ቡና አቅራቢ ና የዞኑ የነጋዴዎች ማህበር ሰብሳቢ አቶ እያሱ ወራሲ ለሪፖርተር ተናግረዋል መንግስት ብዙ ጊዜ ለኤክስፖርተሮች ብቻ ትኩረት እንደሚሰጥ የገለጹት ሰብሳቢው ቡና አቅራቢዎች ከባንክ በአግባቡ ብድር ስለማያገኙ ቡናቸው በኪሳራ ለመሸጥ መገደዳቸውን ገልጸዋል በዚህ የተነሳ በርካታ ተሽከርካሪዎች ቡና ጭነው ለብዙ ቀናት ውጭ እንደሚቆዩ ገልጸው ችግሩንም የቡናና የሻይ ባለስልጣን እንዲያይ ጥያቄ ቢቀርብ ምላሽ አለማግኘታቸውን ጠቁመዋል ዘንድሮ ሁሉም ባንኮች ለቡና አቅራቢዎች ምንም አይነት ብድር አለመስጠታቸውን የተናገሩት ሰብሳቢው ለምንድነው ብድር የምትከለክሉት የሚል ጥያቄ ሲነሳላቸው ብድሩን ሙሉ ለሙሉ ለኤክስፖርተሮች መስጠታቸውን እንደሚነግሯቸውም በዚህ የተነሳ የኮንትሮባንድ ንግድ በዞኑ መስፋፋቱን አክለዋል የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ እንደገለጹት ቡና አቅራቢዎችም ሆኑ አርሶ አደሮች የቀጥታ የገበያ ትስስርን በመጠቀም ቡናቸውን ኤክስፖርት ማድረግ ይችላሉ ከ2011 ዓ ም ጀምሮ የቀጥታ የገበያ ተሰስርና ኤክስፖርትን በመጠቀም ከአርሶ አደር ጀምሮ እስከ ኤክስፖርተሩ ቡናን ወደ ውጭ አገር የሚልኩበት አጋጣሚ መፈጠሩን ገልጸዋል ባለስልጣኑ ያወጣው መመሪያ በመተላለፍ አምስት ኤክስፖርተሮች ላይ እርምጃ መውሰዳቸውንም ዳይሬክተሩ አክለው ተናግረዋል እነዚህም ኤክስፖርተሮች በማንኛውም የቡና ንግድ እንዳይሳተፉ የብቃት ማረጋገጫ እንደተወሰደባቸው ማስረድተዋል በዚህ መሰረትም በዚህ ጉዳይ ላይ ባለስልጣኑ ክትትል እያደረገ መሆኑን የተናገሩት ዳይሬክተሩ አርሶ አደሮቹም ሆኑ አቅራቢዎች የሚያቀርቡትን የቡና የጥራት ደረጃ ባለስልጣኑ በመከታተል ታጋቢውን እንቅስቃሴ እያደረገ መሆኑን አክለው ገልጸዋል በአሁኑ ወቅት ከ1000 በላይ አርሶ አደሮች የኤክስፖርት ፍቃድ እንዲያገኙ መደረጉን ባንኮች ለአቅራቢዎችና ለኤክስፖርተሮች የሚያበድሩት የብድር መጠን የተለያየ መሆኑ እንደ ችግር የሚታይ እንደሆነም አስረድተዋል የኢትዮጵያ ህዝብ እንባ ጠባቂ ተቋም ቤቶች ኮርፖሬሽን ባወጣው መኖሪያ ቤቶች ጨረታ ላይ የህጋዊነት ጥያቄ አነሳ የኢትዮጵያ ህዝብን ባጠባቂ ተቋም የ1997 ዓ ም የ2080 የጋራ መኖሪያ ቤቶች ኮንዶሚኒየም እጣ ያልወጣላቸው ቆጣ ያቀረቡለት አቤቱታ መሰረት በማድረግ የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ከ3000 ቤቶች በላይ በሽያጭ ለማስተላለፍ ያወጣው ጨረታ ላይ የህጋዊነትና የፍትሐዊነት ጥያቄ ማንሳቱ ታውቋል የቤቶች ልማት ኮርፖሬሽን ጥር 27 ቀን 2016 ዓ ም ይፋ ባደረገው ማስታወቂያ አጋጠመኝ ያለውን የፋይናንስ አቅም ችግር ለመፍታትና ተጨማሪ ወጪ ቆጣቢ ቤቶችን ለመገንባት ከከተማው የዲዛይንና ግንባታ ቢሮ ጋር በጋራ በመሆን 3146 የመኖሪያ ቤቶችን እና 306 የንግድ ስቆችን በጨረታ ለመሸጥ ማቀዱን መዘገባችን ይታወሳል በ1997 ዓ ም ተመዝግበው ቤት ለማግኘት እየቆጠቡ ያሉ ነዋሪዎች እያንዳንዳቸው ምን ያህል እንደቆጠቡ የሚገልጽ ሙሉ ስማቸው ከፊርማቸው ጋር ያረፈበት ሰነድ በማያያዝ ኮርፖሬሽኑ የጋራ መኖሪያ ቤቶቹ ለመሸጥ የጀመረውን ሂደት እንዲያሳድግላቸው የሚጠይቅ ደብዳቤ ለእንባ ጠባቂ ተቋም ጨረታው ይፋ በተደረገበት እለት ማስገባታቸውን መዘገባችን አይዘነጋም አቤቱ የተቀበለው እንባ ጠባቂ ተቋም የካቲታ 2 ቀን 2016 ዓ.ም. ተመረተ በዋና አንባ ጠባቂ ዶክተር እንዳለ ኃይል የተፈረመው በወጣ ደብዳቤ የአዲስ አበባ ቤቶች ልማት ኮርፖሬሽን በሰባት የስራ ቀናት ውስጥ ምላሹን እንዲያሳውቀኝ ሲል አራት ጥያቄዎችን አቅርቧል። በዚህም ኮርፖሬሽኑ የመኖሪያ ቤቶችን ገንብቶ በሽያጭ ማስተላለፍ ህጋዊ መሰረት ያለው ስለመሆኑ በማስረጃ ተደግፎ እንዲቀርብ ጠይቋል። እንዲሁም መኖሪያ ቤቶች በጨረታ ለሽያጭ ሲቀርቡ የ1997 ዓ.ም.ና ዓ ም የጋራ መኖሪያ ቤት ተመዝጋቢዎች ቅድሚያ በመስጠት በልዩ ሁኔታ ተሳታፊ ያልተደረገበት ምክንያት እንዲገለጽ ጠይቋል በተጨማሪም ኮርፖሬሽኑ የመኖሪያ ቤቶችን ከዕጣና ከምደባ ውጪ በጨረታ ሽያጭ ለማስተላለፍ ሲወስን በ1997 ዓ እና 205 ዓ ም ተመዝግበው ቤት እየተጠባበቁ ያሉ ነዋሪዎች ጉዳይ ላይ ግልጽና የመጨረሻ ውሳኔ ያልተሰጠበትን ምክንያት እንዲገልጽ የሚል ጥያቄ አቅርበዋል በመጨረሻም ኮርፖሬሽኑ ቤቶችን በጨረታ ለመሸጥ ሲወስን ዝቅተኛና መካከለኛ ገቢ ያላቸው የከተማ ነዋሪዎችን አቅም ባገናዘበ መንገድ የጨረታ መነሻ ዋጋና የአከፋፈል ስርዓት ሊታይ ያልቻለበትን ምክንያት በመግለጽ ኮርፖሬሽኑ ምላሹን በሰባት የስራ ቀናት ውስጥ እንዲሰጥ ሲል በደብዳቤ ጠይቋል በመቶዎች የሚቆጠሩ ነዋሪዎች ና የመንግስት ሹመኞች ከምዕራብ ጉጂ ወደ ኮሬ መሸሻቸውን የአካባቢው ነዋሪዎች ገለጹ መንግስት ኦነግ ሸኔ ሲል እያሳየመው ና ራሱን የኦሮሞ ነፃነት ሰራዊት ብሎ የሚጠራው ታጣቂ ቡድን መጠሪ ቀበሌን በመቆጣጠሩ ምክንያት በመቶዎች የሚቆጠሩ ሰዎች ና የመንግስት ሹመኞች ከምዕራብ ጉጂ ወደ ኮሬ ዞን መሸሻቸውን የአይን ማኞች ተናግረዋል በኦሮሚያ ክልል ከምዕራብ ጉጂ ዞን በመቶዎች የሚቆጠሩ ሰራተኞች የቀበሌ አመራሮች ና ሚሊሻዎች በደቡብ ኢትዮጵያ ክልል ወደሚገኘው ኮሬዞን መሸሻቸውን የአይን ማኞች ጠቅሶ የጀርመን ድምፅ ዘግቧል ሰዎቹ የሸሹት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በመቶዎች የሚቆጠሩ አባላት በገላ ና ወረዳ የምትገኘውን መጠሪ ቀበሌን ከተቆጣጠሩ በኋላ መሆኑን ዘገባው አክሏል ከሰኞ ጀምሮ ብዛት አላቸው ያሏቸው የታጣቂ ቡድኑ አባላት ወደ ቀበሌው በመግባት መንደሮችንና አገናኝ ጎዳናዎችን መቆጣጠራቸውን ነዋሪዎች አክለዋል የቀበሌውን በታጣቂዎቹ መያዝ ተከትሎ እነሱን ጨምሮ በመቶዎች የሚቆጠሩ ሰራተኞች የቀበሌ አመራሮችና ሚሊሻዎች በስጋት ወደ ደቡብ ኢትዮጵያ ክልል ኮሬ ዞን መሸሻቸውን በዘገባው ተጠቅሷል በደቡብ ኢትዮጵያ ክልል ኮሬዝ ዞን የኪሌ ከተማ ፖሊስ አዛዥ ኮማንደር አበበ ጣሶ በመቶዎች የሚቆጠሩ ተፈናቃዮች ከአጎራባቸው የገላና ወረዳ ወደ ኬሌ ከተማ መግባታቸውን አረጋግጠዋል ነዋሪዎቹና አመራሮቹ ታጣቂዎቹ ጉዳት ሊያደርስብን ይችላሉ በሚል ስጋት ወደ ኬሌ ከተማ ተፈናቅለው በእኛ ዘንድ ይገኛሉ ያሉት አዛዡ ማህበረሰቡ አስፈላጊውን የምግብና ሌሎች ድጋፎች እያደረገላቸው እንደሚገኝ ተናግረዋል ኢትዮ ቴሌኮም ደንበኞች ዘመኑ ያፈራቸውን ቴክኖሎጂዎች የሚጎበኙበትና በተግባር የሚሞክሩበት የኤክስፒሪየንስ ማዕከል በአደዋ ድል መታሰቢያ ሙዚየም አስመርቋል ማዕከሉ የግለሰብ ና የድርጅት ደንበኞቹ ምርትና አገልግሎት የሚመለከቱ አዳዲስ ዲጂታል ቴክኖሎጂዎችን በተግባር በመሞከር ፈጠራቸውን የሚያነሳሱበት የቴክኖሎጂ ግኝቶችን የሚመረምሩበት መሆኑ ተገልጿል ሀብታም አያሌው ተጨማሪ ያላት ኢትዮ ቴሌኮም በአፍሪካ የቴሌኮም አገልግሎትን በማቅረብ ፈርቀዳጅ የሆነው ና ላለፉት 129 አመታት በሀገራችን በሰፊው የቴሌኮም አገልግሎቶች ተደራሽ በማድረግ ዘመኑ የደረሰባቸው የቴክኖሎጂ ውጤቶችን እያቀረበ ይገኛል ከዚህ ባሻገር በኢትዮጵያ የዲጂታል አገልግሎት ተጠቃሚነትን ለማሳደግ ና ሁለገብ የዲጂታል ኢኮኖሚን ለመገንባት የሚያስችሉ ዘርፈ ብዙ ስራዎችን በቁርጠኝነት በማከናወን ላይ መሆኑ ተገልጸዋል በዚህም ኢትዮ ቴሌኮም ደንበኞች ዘመኑ ያፈራቸውን ቴክኖሎጂዎች የሚጎበኙበትና ና በተግባር የሚሞክሩበት ያደረጉበት የኤክስፕሪንስ ማዕከል በአድዋ ድል መታሰቢያ ሙዚየም የካቲት 30 ቀን 2016 ዓ ም በይፋ አስመርቋል ማዕከሉን በይፋ የመረቁት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሆት ታምሩ ተቋማቸው በተለይ በአሁኑ ወቅት የዘመናችንን አዳዲስ ቴክኖሎጂዎች የዲጂታል ሶሉሽንን በፍጥነት እያቀረበ የኢትዮጵያን የዲጂታል ትራንስፎርሜሽን ራይ ውን ለማድረግ እየሰራ ነው ብለዋል በመሆኑ ማዕከሉ የግለሰብ ና የድርጅት ደንበኞችን ምርትና አገልግሎቶችን የሚመለከቱ አዳዲስ ዲጂታል ቴክኖሎጂዎችን በተግባር በመሞከር ፈጠራቸውን የሚያነሳሱበት የቴክኖሎጂ ግኝቶችን የሚመረምሩበት መሆኑን ገልጸዋል ይህ ምን ፋይዳ ይኖረዋል ካልን በተለይ በዚህ ሰርፍ የተሰማሩ ልጆቻችን ወጣቶች ቴክኖሎጂ የት ነበር ወዴት እየሄደ ነበር የሚለውንም የሚያዩበት የሚሞክሩበት የሚለማመዱበት እድልን ይፈጥራል ስለዚህ ይሄ ሁሉ ዋናው ምክንያት ቴክኖሎጂ ምን ሊያደርግልን እንደሚችል ምን ችግሮችን ሊፈታልና እሴቶችን ሊጨምርልን እንደሚችል ለማሳየት እኛም የምናገለግለው ማህበረሰብና ደንበኞቻችን ቴክኖሎጂውን አውቀው ተረድተው የራሳቸው ማድረግ እንዲችሉ እድል እንዲፈጥር ሁላችንም በዲጂታል ኢትዮጵያ ግንባታ ውስጥ ደግሞ ተሳትፎ እንዲኖረንና ይህንን እውን እንድናደርግ ማዕከሉ የቴሌኮም ቴክኖሎጂ ያለፈባቸው በርካታ ሂደቶችን የሚዘክር አሁን ላይ የደረሰበትን የእድገት ደረጃ የሚያሳይ እንዲሁም የወደፊቱን የቴክኖሎጂ እድገት የሚያመላክት የቴክኖሎጂ ልህቀትን በሚያሳይ መልኩ የተደራጀ መሆኑ ነው ስራ አስፈጻሚዋ የተናገሩት የቴሌኮም ዘርፍ በመቶ ሰላሳ አመቱ ብቻ ሳይሆን ከዛም ቀደም ባለው ጥቂት ኢትዮጵያ ጥቂት አመት ብቻ ነው የዘገየችው ወደ ሀገር የቴሌኮም አገልግሎትን ለማስገባል ስለዚህ ጉዞ ምን ይመስል ነበር የባለፈውን ዛሬ ወደፊት ደግሞ ቴክኖሎጂ ምን ይዞልን እየመጣ ነው የሚለውን ለማየት እንድትሞክሩት ለመግዛት ብቻ ሳይሆን ቀጣይም ላለው ለምሰሯቸው ስራዎች ሁሉ ቴክኖሎጂ ምን ይዞልን መጥተዋል በምን ልክ ደግሞ ውጤታማ ያደርገናል ምን ችግሮችን ይፈታልናል እንዴት እስ ደግሞ እሴትም ይጨምርልናል የሚለውን ነገሮች ሁሉ የምታዩበት ማዕከል ነው የገነባ ነው ማለት ነው በተጨማሪ ማዕከሉ ዘመኑ ያፈራቸው የቴክኖሎጂ ትሩፋቶችን በውስጡ አካቶ የያዘ ና የተደራጀ ሲሆን እጅግ ፈጣን ጂ ኮኔክቲቪቲ ቨርቹዋል ሪያሊቲ የፈጠራ ሶሊሽኖችን የስማርትሆም አውቶሜሽን የቴሌብር ፋይናንሻልን አካቷል እንደምታቁት ሀገራችን በርካታ ሀብቶች አሏት ይህን ሀብት በሚገባ አሟጠን መጠቀም ያስፈልጋል ዘመኑ ደግሞ የቴክኖሎጂ ና ቴክኖሎጂ ሀይልንም ጉልበትንም እንደዚሁም በርከት ያሉ ትርፋቶችም ያሉትን ያስታጥቃልና ና ከመሬት በታች ያለውንም ሀብት ቴክኖሎጂን ተጠቅመን እንደ ፋይፍ ጂ ያለውን ፈጣን የሆነውን ላተንሲው ዝቅተኛ የሆነውን በሪሞት ኤሪያ ላይ የሚገኙ ሀብቶቻችንን ከርቀት ሆነን ለማውጣት እንድንችል ሀብት ለመፍጠር እንዲያስችለን እድል የሚፈጥር ግብርናችን ትልቁን የኢኮኖሚያችን ጀርባ ጥንት የሆነውን ደግሞ ውጤታማ ይበልጥ ውጤታማ የምናደርግበት ትርፋማነትንም ምርታማነትንም ውጤታማነትም የምናረጋግጥበት ስማርት አግሪካልቸር ያልነውን እንደዚሁም የርቀት ደግሞ ሀልዝኬር የምንለውን ወይም ጤና አገልግሎትንም እንደዚሁ ለማዘመንም ውጤታማም ለማድረግ የተለያዩ ውስንነት ያለባቸውን ሀብቶችን እንደ ጤና ባለሙያዎች ውስን የሆኑትንም እንደዚህ በዝቅተኛ የወለድ ምጣኔ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ገንዘባቸውን ለተሻለ አላማ መዋል የሚችሉበትን ሁኔታ ማመቻቸቱን ኢቲ ኬር የብድርና ቁጠባ ተቋም አስታወቀ ከተመሰረተ አንድ ዓመት ያስቆጠረው እና ቁጠባ ተቋሙ ባለፉት ስድስት ወራት ውስጥ ብቻ 20 ሚሊዮን ብር ብድር መስጠቱን አስታውቋል ተቋሙ አንደኛ ዓመት የመስረታ በዓሉን ሲያከብር ሀገሪቱ ለማድረግ እየጣረች ያለችውን የዲጂታል ስርዓትን በመከተል የኮር ባንኪንግ ሲስተም በመጠቀም መጀመሩን አስታውቋል ከዚህ በፊት በብድርና ቁጠባ ተቋማት የማይታሰበው የኮር ባንኪንግ ሲስተም በአንድ ዓመት ጊዜ ውስጥ ጠቀም መጀመሩ ነው ተቋሙ ያስታወቀው። ተቋሙ በአንድ አመት ጉዞ የአባላቱን ቁጥር ከ መቶ በላይ ማድረሱን ገልጿል በዝቅተኛ የወለድ ምጣኔ ደንበኞቹንም ሆነ በዝቅተኛ የኢኮኖሚ አቅም ላይ የሚገኙ ዜጎች ጥሬ ገንዘባቸውን ወደ አሴት ወይም ቋሚ ንብረት መለወጥ የሚችሉበትን ሁኔታ ማመቻቸት ዋነኛው አላማ መሆኑንም የተቋሙ ዋና ስራ አስፈጻሚ ቅድስ ትሽመልስ ለናው ቴሌቪዥን ገልጸዋል ተቋሙ እስከዛሬ ድረስ 18 የተለያዩ አገልግሎቶችን እየሰጠ እንደሚገኝም ነግረውናል ከዚህ በተጨማሪም ተቋሙ በቀጣይ ዲጂታል እቁብ ለመጀመር ዝግጅት አድርጎ መጨረሱን አስታውቋል የብድርና ቁጠባ ተቋሙ መስካውን የስራ ሂደቱ ውስጥ በማህበረሰቡ ዘንድ ያሉ የተዛቡ አመለካከቶችና እምነት ማጣት ፈተና እንደሆኑበትም ዋና ስራ አስፈጻሚዋ አክለው ገልጸዋል እነዚህን ችግሮች ላይ ለመቅረፍና የተቋሙ ተደራሽነት ለማስፋት የተቋሙን አሰራር እንዲሁም የምዝገባ ሂደቶች እና የፋይል ማደራጃ ስርአቱን ሙሉ ለሙሉ ዲጂታል የማድረግ እንቅስቃሴ ሂደት መጠናቀቁን ለጣቢያችን አስረድተዋል ዘገባው የባልደረባችን ማርቆስ ሆዴቦ ተመርካቾቻችን ያላችሁት ነው ቴሌቪዥን ላይ ነው አሁን ደግሞ ለውጭ ዜናዎች እናልፋለን የዛምቢያ መንግስት ድርቅን ለመከላከል የብሔራዊ ግድብ ግንባታ ለማከራወን ማቀዱን አስታወቀ የሀገሪቱ መንግስት የድርቅ ችግርን ለመከላከልና የውሃ ልማት አቅምን ለማሳደግ በመላ ሀገሪቱ የግድብ ግንባታ ስራዎችን ለማካሄድ ማቀዱ ተገልጸዋል የአረንጓዴ ልማትና አካባቢ ሚኒስትር ኮሊንስ ንዞ የዝናብ ውሃን ገድቦ መጠቀም አስፈላጊ ሆኖ መገኘቱን ገልጸዋል የግድብ ስራዎች ድርቅን ከመከላከል ባለፈ የመስኖ ልማት ስራ በስፋት እንዲከናወን ይረዳናል ብለዋል ሚኒስትሩ ፕሮጀክቱ የውሃ ደህንነትን እንደሚያረጋግጥና ና የዛምቢያ ዜጎች ቋሚ የውሃ አቅርቦት እንዲያገኙ የሚረዳ መሆኑን የሉሳካ ታይምስ ዘገባ ያሳያል ዛምቢያ በአሁኑ ወቅት በአየር ንብረት ለውጥ ሳቢያ ከፍተኛ ችግር ውስጥ መግባቷን ዘገባው አስታውሰዋል በናይጄሪያ ከ280 በላይ ተማሪዎች መታገታቸው ተሰማ ከቅርብ ጊዜ ወዲህ በናይጄሪያ የተማሪዎች እገታ እየተባራከተ መምጣቱን የናይጄሪያ ባለስልጣና ገልጸዋል ሰሞኑን የታገቱት ተማሪዎች ቁጥር ከ280 በላይ እንደሆነ ና ባሳለፍነው ቅዳሜ ዕለትም ተጨማሪ ከ12 በላይ ተማሪዎች መታገታቸውን የሀገሪቱ ባለስልጣናት አስታውቀዋል የታገቱ ተማሪዎች ዕድሜያቸው ከ8 ዓመት እስከ 15 ዓመት መሆናቸውን የትምህርት ቤቶች ባለስልጣናት ና የተማሪዎቹ ወላጆች ተናግረዋል ተማሪዎቹ ከትምህርት ገበታቸው ላይ ታፍነው እንደሚወሰዱም ነው ባለስልጣናቱ የገለጹት አጋሾቹ በሞተር ሳይክል የሚንቀሳቀሱ የታጠቁ ቡድኖች መሆናቸውንም የአይን ማኞች ገልጸዋል የታገቱትን ተማሪዎች ለመፈለግ ወታደራዊ አሰሳ መቀጠሉን የሀገሪቱ ባለስልጣናት ጠቁመል። ለተማሪዎቹ እገታ በግልጽ ሀላፊነቱን የወሰደ አካል እስካሁን አልተገኘም በናይጄሪያ የተማሪዎችና የሴቶች እገታ በተደጋጋሚ ሲፈጸም የነበረ ድርጊት ሲሆን ይህንንም በሀገሪቱ የሚንቀሳቀሰው የቦኮ ሀራም የሽብር ቡድን ሲፈጽም ቆይቷል ዘገባው የቢቢሲ አፍሪካ ነው ፖፕ ፍራንሲስ ያቀረቡትን ነጭ ባንዲራ የማውለብለብ ሀሳብ በፍጹም እንደማትቀበለው ዩክሬን አስታወቀች የካቶሊክ ሊቀ ጳጳስ ፖፕ ፍራንሲስ ዩክሬን በጦርነቱ መሸነፏን አምና ነጭ ባንዲራ ማውለብለብ አለባት ማለታቸውን ተከትሎ ዩክሬን ተቃውሞዋን አሰምታለች የዩክሬን ባሰማችው ተቃውሞ ፖፕ ፍራንሲስ ኪየቭ ከሞስኮ ጋር ድርድር እንድታካሄድ የሞከሩት ጥረት ተቀባይነት የሌለው ነው ብላለች ደረጃ መንግስቱ ትንታኔ ዘገባውን አዘጋጅቶታል ማቆሚያ የሌለው የሩሲያና ዩክሬን ግጭት ተባብሶ የቀጠለ ሲሆን እንደ መረጃዎች ጥቆማ ከሞስኮ በኩል ከ45000 በላይ ንጹሐን ሰዎችን ጨምሮ የጥቃቱ ሰለባ መሆናቸው ተጠቁመዋል ከኬብ በኩል ደግሞ በውል የማይታወቁ ሰዎች ተገድለዋል ከ64 ሚሊዮን በላይ ሰዎች መኖር ያቀያቸውን ለቀው ለስደት ተዳርገዋል ተብሏል በሁለቱ ኃይሎች መካከል የተጀመረው ግጭት ከሁለት ዓመት በላይ የሆነው ሲሆን እስካሁን ድረስ ሩሲያ የዩክሬንን ግዛት ናቸው ተብለው የሚነገሩ ቢያንስ አምስት ከተማዎችን ጠቅለላ ራሷን አስተዳደራዊ ማቀር እየመሰረተች መሆኑ ታውቋል ይህንን ተግባር ደግሞ የሩሲያው ፕሬዚዳንት ቭላድሚር ፑቲን ስትራቴጂካዊ ድል ነው ሲሉ ገልጸውታል በሌላ በኩል በሁለት አመቱ ግጭት ብቻ አምስት የሚደርሱ የኬቭ ግዛት ናቸው ተብለው የሚነገሩ በሞስኮ መጠቅለላቸው በሚነገርበት በአሁኑ ወቅት የዩክሬኑ ፕሬዚዳንት ቮላዲሚር ዘለንስኪ ከአስር ዓመት በፊት ከእጃቸው የወጣቸውን ክርምያንን ለማስመለስ ነው በሚል የዩክሬን ጦር ከአጋሮቹ ጋር በመሆን በሩሲያ ላይ ጥቃት እንዲሰነዝሩ ባለፈው ሳምንት እዛዝ ሰጥተዋል በሁለቱ ተፋላሚ ወገን የሚገኙ ሰዎች ላይ ያሁሉ ሞት ያሁሉ መፈናቀል ከተከሰተ በኋላ ፖፕ ፍራንሲስ ኬቭ በሞስኮ መሸነፏን ተቀብላ ነጭ ባንድራ ማውለብለ ባለባት ሲሉ አሳስበዋል ሊቀጳጳስ ፖፕ ፍራንሲስ ዩክሬን በሩሲያ መሸነፏን አምና የሰላም ባንዲራ ማውለብለብ እንደሚኖርባት አስታውቀዋል ሆኖም ይህ ሀሳባቸው በዩክሬን ተቀባይነት ሳይሆን ተቃውሞ ገጥሞታል የዩክሬን የውጭ ጉዳይ ሚኒስተር ድሜትሪ ኮሊባ ለመላሻቸው ፖፕ ፍራንሲስ ኬፕ ከሞስኮ ጋር እንደገና ድርድር እንድታደርግ የሞከሩት ጥረት ተቀባይነት የሌለው ነው ሲሉ አስታውቀዋል ቫቲካን በበኩሏ ዩክሬን ነጭ ባንድራው ለበለበች ማለት ተሸነፈች አይደለም ይልቁንስ ላለፉት ሁለት ዓመታት የቆየው እንደ ግጭት ቢያንስ የሰላም ፍንጭ ሊሰጥ ይችላል ብላለች የዩክሬን የውጭ ጉዳይ ሚኒስቴር በበኩላቸው በሰጡት መግለጫ ስለ ነጭ ባንድራ ስናስብ የቫቲካን የድብቅ ሴራ ከሀኛው ክፍለ ዘመን የመጀመሪያ አጋማሽ ጀምረን እናቀዋለን ስትል ወቅሳለች የዩክሬን የውጭ ጉዳይ ሚኒስቴር በበኩላቸው በሰጡት መግለጫ ስለ ነጭ ባንድራ ስናስብ የቫቲካን የድብቅ ሴራ ከሀኛው ክፍለ ዘመን የመጀመሪያ አጋማሽ ጀምረን እናውቀዋለን ሲሉ ወቅሰዋል ሚኒስትሩ አክለውም ቫቲካን ስለ ዩክሬን ግጭ ስትናገር ያለፈውን ስህተት ከመድገም መቆጠም አለባት ብለዋል እንዲሁም ስህተቶችን በስተት ላይ ከመድገም ይልቅ ዩክሬንና ህዝቦቿን እንድትደግፍ አሳስበዋል ሚኒስትሩ ቀጥለውም የእኛ ባንዲራ ነጭ ሳይሆን ቢጫና ሰማያዊ ነው ይህ ደግሞ የምንኖርበት የምንሞትበት የምናሸንፍበት ባንዲራችን ነው ከዚህ ውጪ ሌላ ባንዲራ በኬብ ምድር ላይ አንሰቅልም ሲሉ አስታውቀዋል ሚኒስትሩ ቀጥለውም የእኛ ባንዲራ ነጭ ሳይሆን ቢጫና ሰማያዊ ነው ይህ ደግሞ የምንኖርበት የምንሞትበት የምናሸንፍበት ባንዲራችን ነው ከዚህ ውጭ ሌላ ባንዲራ በኬም ምድር ላይ አንሰቅልም ሲሉ አስታውቀዋል የፖፕ ፍራንሲስ ቃል አቀባይ ማቲው ብሮኒ በበኩላቸው ድርድር ማለት በጭራሽ እጅ መስጠት አይደለም ይህ ፍትሐዊነትና ዘላቂ ሰላምን ለማምጣት የተደረገ ዲፕሎማሲያዊ መፍትሄ ለማግኘት ሁኔታዎችን ለመፍጠር የሚያስችል ጥሪ ነው ሲሉ የፖፕ ፍራንሲስን መልእክት አብራርተዋል ይሁን እንጂ የፖፕ ፍራንሲስ መግለጫ ብዙ ትችቶችን ያስነሳ ሲሆን ሩሲያው ፕሬዚዳንት ቮላርሚል ዘሌንስኪ በትላንትና ውለት እንደተናገሩት በቀጥታ ጳጳሱን ባይናገሩም በጦር ግንባር ላይ የሚገኙ የዩክሬን ቄሶችን ስራ ወድሰዋል ሕይወትንና ሰብአዊነትን በመጠበቅ በጸሎት በሕይወትና በድርጊት በመደገፍ ግንባር ላይ ናቸው ቤተ ክርስቲያን ማለት ይህ ነው ከሰዎች ጋር እንጂ ሊያጠፋ በሚፈልግ ሰው መካከል አስታራቂ መሆን አይደለም ብለዋል የላትቪያ ፕሬዝዳንት በበኩላቸው በኤክስ የተስስር ገጻቸው ላይ ባሰራጩት መረጃ ዩክሬን የተዳቀነባትን ፈተና በጽናት መጋፈጥ አለባት ሲሉ አስታውቀዋል የፖላንድ የውጭ ጉዳይ ሚኒስትር በበኩላቸው ለሚዛናዊ ሁኔታ ፑቲን ሰራዊታቸውን ከዩክሬን ግዛት እንዲያስወጡ ጫና ማድረግ ያስፈልጋል ነው ያሉት ሚኒስትሩ አክለውም በፈረንጆች 22 በሩሲያና በዩክሬን መካከል ያለው የሰላም ትርጉም ፈርሷል ሚኒስትሩ አክለውም በፈረንጆቹ በሩሲያ በሩሲያና በዩክሬን መካከል ያለው የሰላም ትርጉም ፈርሷል ሁለቱም ወገኖች እርስ በርሳቸው ከእውነት የራቁ ጥያቄዎችን እያቀረቡ ይገኛሉ ሲሉ ወቅሰዋል በመጨረሻ በእስራኤልና በሐማስ መካከል በረመዳን ጾም መግቢያ የተኩስ አቁም እንዲደረግ ቢጠየቅም ሳይሳካ መቅረቱ ተሰማ ባለፈው ሳምንት አሜሪካን ጨምሮ ሌሎች ሀገራት በሁለቱ ኃይሎች መካከል የረመዳ ንጾ ምክንያት በማድረግ የተኩስ አቁም ጥሪ እንዲያደርግ ቢጠየቁም ሳይሳካ መቅረቱ ታውቋል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግጭቱ ከተቀሰቀሰ ጊዜ ጀምሮ ሐማስንና ግብረ አበሮቹን እስካላጠፉ ድረስ ምንም አይነት የተኩስ አቁም ስምምነት እንደማያደርጉ በተደጋጋሚ እየገለጹ የሚገኙ ሲሆን ሀማስ በበኩሉ እስራኤል በኃይል የያዛቸው የጋዛ ግዛት በፍጥነት ለቃ እስካልወጣች ድረስ ሰላሳ በላይ እስራኤላውያንን እና የሌላ ሀገራት ዜጎች በፍጹም መልቀቅ እንደማይፈለግ አስታውቀዋል እስራኤል አሁንም ቢሆን በጋዛ ሰርጥ ላይ የሐማስ ታጣቂዎች አሉበት በሚል በዛሬ ሁለት ጥቃት መሰንዘሯን ቀጥላለች እስራኤል ባለፈው ሳምንት ከረመዳን ጾም በፊት ሐማስ ታጋቾችን የማይለቅ ከሆነ በረመዳን ጾም መግቢያ ላይ ወታደራዊ ዘመቻዋን እንደምትቀጥል መናገሯ የሚታወስ ነው ዘገባው የቢቢሲ ነው ተመልካቶ ቻችን ዜናዎቻችን እነዚህን ይመስሉ ነበር ከቀሪ ነው ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ ከዜናዎቹ ጋር አብራቸው የቆየው ትረዴት ጌታቸው ነ ጤና ይስትልኝ